በተለያዩ የዓለም ክፍሎች ሆናችሁ ዝግጅታችንን በመከታተል ላይ የምትገኙ ውድ አድማጮቻችን እንደምንሰንብታችኋል። ዛሬም እንደተለመደው አንድ እንግዳ ይዘን ቀርበናል። የዛሬው እንግዳችን የቀድሞ የኦሮሚያ ክልላዊ መንግስት ፕሬዚዳንት አቶ ጁነዲን ሳዶ ናቸው። አቶ ጁነዲን ሳዶ እንኳን በደህና መጡ። እንኳን በደህና ቆየ አቶ ልጅ። አቶ ጁነዲን ሳዶ እንግዲህ ከኦሮሚያ ከወጡ ቆይቷል። በአጠቃላይ ከዛ ሀገር ከኢትዮጵያ ከወጡ ቆይቷል እና ከ5 ዓመት በላይ አስቆጥረዋል። እና እስከ ዛሬ ድረስ ለምን ዝምታ መረጡ? አሁን እንዴት ለህዝብ ራስዎን ይፋ አደረጉ? መልካም። እንግዲህ የስደት ኑሮ አይመችም። በተለያየ ቦታ ነበር። ይሄው የተለያዩ ቦታዎች አቆራርጬ እዚህ እስከሚደርስም የተወሰኑ ዓመታት ተወስዷል። እዚህም ሀገር ከደረስኩ በኋላ የመቋቋም እና ህጋዊ ሰነዶችን የማሟላት ስራም እንደዚሁ የተወሰነ ጊዜ ወስዷል። ከዛ በአሁኑ ሰዓት ዝግጁ ስለሆንኩ ለህዝቡ መቅረብ የሚችልበት ደረጃ ላይ ይገኛለሁ ማለት ነው። አቶ ጁነዲን ሳዶ፣ ወደ ዋናው ቃለ መጠይቃችን ከመግባታችን በፊት አብዛኞቹ የኦፒዲዮ ከፍተኛ ባለስልጣናት ከሀገር ከወጡ በኋላ ዝምታ ይመርጣሉ እና አንድም ስልጣን ላይ ያለውን ቡድን መፍራት ነው፣ አለዛም ደግሞ ወይ ከነሱም ጋር ግንኙነት ይኖራል የሚል ጥርጣሬ አለ እና ምናልባት ለምንድን ነው ብዙውን ጊዜ የኦፒዲዮ ከፍተኛ ባለስልጣናት ዝምታ የሚመርጡት? ስለሌሎች ሰዎች በእርግጥ አውቄ ይህ ነው ብዬ መናገር አልችልም። በበኩሌ ግን እስካሁን የቆየሁበት በተለያዩ ቦታዎች ስደት ጉዞ ከጀመርኩበት ጊዜ ጀምሮ ብዙ ጊዜዎች አልቀዋል። አሁን እዚህ ሁኔታዎቹ ስለተመቻቹልኝ ለሕዝብ ቀርቤ ሕዝቡ ወደፊት ስላለው ሁኔታ ሆነ ባለፈውም ሁኔታ ስላለው ለሕዝቡ ለማስረዳት እና የበኩሌን አስተዋጽኦ ህዝቡ በሚያደርገው ትግል ላይ ለማበረከት ዝግጁ መሆንና አምኜበት ወደዚህ መምጣቴ ነው የምገልጸው። መልካም። አቶ ጁነዲን ሳዶ እንግዲህ በዛ መልኩ ተዘጋጅተው ጊዜው አሁን ነው ካሉ፣ እስኪ ለእርሶን ለምከታተል አሁን በቴሌቪዥን ለምከታተል ህዝብ ምንድን ነው የምሎት? መልካም። እንግዲህ እኔ በኢትዮጵያ መንግስት ውስጥ ለ27 ዓመታት አገልግያለሁ። በተለያዩ ሙያዎች፣ በተለያዩ መስሪያ ቤቶች፣ በክልልም በፌዴራልም፣ ቀደም ሲልም በማዕከላዊ መንግስት በሚባለው ሰርቻለሁ። አብዛኛውን ጊዜ በሙያ ስራ ላይ ነው ያሳለፍኩት። የሙያ ሰው ነኝ። ከፖለቲካ አካባቢ አይደለም የሚመጣው። በ2000 እንደ ፈረንጅ አቆጣጠር በኢህአዴግ ውስጥ በተፈጠረው የመሰንጠቅ ችግር በእኛ ክልልም ላይ ተጽዕኖ አሳድሯል። በዛ ተጽዕኖ የክልሉ አመራር ከሞላ ጎደል ተቀይሯል። እና በዛ ውስጥ እኔ የውሃ ሴክተር እመራ ነበር። የፓርቲ አባል አልነበርኩኝም፣ ባለሙያ ነኝ። በሙያዬ ነበር ክልሉን ሳገለግል የቆየሁት። በ2000 አካባቢ ተሃድሶ በሚባለው ፕሮግራም ትልቅ ለውጥ ሊመጣ ይችላል፣ የህዝቦች እኩልነትም ሊረጋገጥ ይችላል ተብሎ ተስፋ ተጥሎበት ነበር። እንደዚሁም የመንግስታዊ አገልግሎት አሰጣጦች ይቀየራሉ፣
መንግስት ለህዝብ ተጠያቂ ወደሚሆንበት አቅጣጫ ያመራል፣ ሪፎርም ይመጣል ተብሎ ተስፋ ተጥሎበት ነበርና በዚያን ጊዜ እኔም ከነበሩ ባለሙያዎች መካከል በአካባቢው ላይ እንዲሰራ ብዙ ጫና ነው የነበረው። ወደ ክልሉ ምክር ቤት ከፍ ብዬ እንድሰራ በወቅቱ እኔ ለከፍተኛ ትምህርት ለዶክተሬት ትምህርት ወደ እንግሊዝ ሀገር ጉዞ የማደርግበት ነበርና ይህን ማድረግ እንደማልችል በተደጋጋሚ በመግለጽ ስራውን ላለመቀበል ብዙ ታግያለሁ። በመጨረሻ የተማሩ ሰዎች ክልሉን የሚጥሉ ጥለው የሚሄዱም ከሆነ ማያገለግሉም ከሆነ ማን ነው ክልሉን የሚያገለግለው? እና ብዙ ፕሬሸሮች ነበሩ። በዛ ተቀብዬ ይህን ስራ ሰርቻለሁ። እና በመጀመሪያ ላይ ሁለት ነገሮች ናቸው። አንደኛ ይሄ ፌዴሬሽን የሚባለው በኢትዮጵያ ታሪክ የመጀመሪያ የሆነው ፌዴሬሽን ለኢትዮጵያ እንደ ሀገር አንድነቷም ተጠብቆ በእኩልነት ህዝቦች የሚኖሩባት ሀገር ለመሆን ይሄ ያላት እድል ይሄ ብቻ ነው የሚል እምነት ነበር። ስለዚህ ፌዴሬሽኑ ችግር ውስጥ ይገባል የሚል እምነት አልነበረኝም። ፌዴሬሽኑ በስራ ላይ ይውላል ወይም ፌዴራሊዝሙ በስራ ላይ ይውላል የሚል ትልቅ እምነት ነበረኝ። ሁለተኛው መንግስት ከፍተኛ ችግር ውስጥ ስለነበረ በኮረፕሽን በተለያዩ መንገዶች ችግር ውስጥ ስለነበረ ሪፎርም ፕሮግራም ይዘረጋል፣ የአገልግሎት አሰጣጦች ይቀየራሉ፣ መንግስት ተጠያቂ ይሆናል፣ ግልጽነት ይሰፍናል የሚል ትልቅ ተስፋ ነው የነበረው። ከፌዴራል መንግስቱም ይሄው በተደጋጋሚ በከፍተኛ ደረጃ የሚስተጋባበት የለውጥ አዝማሚያ ነው የነበረው። እነዚህን ሁለት ነጥቦች በመቀበል ማድረግ የሚችለውን እንዳደርግ ለህዝቡም ለሀገሪቱም በበኩሌ ማበርከት የሚችለውን ሁኔታ ለማበርከት ነው የገባሁበትና ስራ የቆየሁት ማለት ነው። ይሁንና በሂደት ሁላችንም እንደ ሁላችሁም እንደታዘባችሁት ህዝቡም እንደሚያውቀው በሂደት ይሄ ነገር ጥቂት አመታት ምናልባት 2-3 አመት የለውጥ አዝማሚያው ጥሩ የነበረ ለምሳሌ የሲቪል ሰርቪስ ሪፎርም ተብሎ የሚጠራው ጥሩ ተስፋ ይጣልበት የነበረው እንደዚሁም ደግሞ የክልሎች ራስን በራስ ሙሉ መብት የማስተዳደር መብት ይከበራል ተብሎ ተስፋ ተጥሎበት ነበር። እኛም እንደዛ አስበን ነበር። ለምሳሌ ከኔ ቀድሞ የነበሩት ፕሬዝዳንት በህወሓት ባለስልጣናት ማታ ማታ ግምገማ የቀን ውሏቸውን እንደሚያደርጉ እንደነበረ ኦህዲድ ከቀድሞ ጠቅላይ ሚኒስትር ጋር ለ27 ቀን በተወያየበት ጊዜ ትክክል እንዳልሆነ የክልሉ መብት የተጋፋ አሰራር እንደሚከተል ህወሓት ይሄን መሳብ እንዳለበት እና ሁለተኛ እንደዚህ አይነት ነገር በክልል ጉዳይ ጣልቃ መግባት እንደሌለበት ክልል ራሱ ማስተዳደር እንዳለበት ከፍተኛ ክርክር ተደርጎ ጠቅላይ ሚኒስትሩ በወቅቱ ተቀብለው ሁለተኛ ይሄ ነገር አይደረግም በሚለው ተስማምተን ነው ወደ ስራ የተገባው። ይሁንና በተለያዩ መንገዶች ከሁለትና ሶስት አመት በኋላ ይሄው አካሄድ ተቀይሮ ስልጣን በኢሃዲግ ስራ አስፈጻሚ ኮሚቴ እጅ እና በህወሓት እጅ የተከማቸበት ሁኔታና የክልሎች መብት ምንም መሻሻል ሳያሳይ ጭራሽ እያሽቆለቆለ የሄደበት ሁኔታ ነው የሚታየው።
بفدرال منجستم بيون سيفيل سيرفيس ريفورمو بزو تسفاية تطالبت التساكم ودك سلازي ايه نلو بمايت بمچ الرشا من مدل اندليل دم دمي موتات شيء اللوني كهجريد መልካም አቶ ጁኔይዲ ሳዶ እንዴት እንደወጡ ለምን እንደወጡ ወደ ኋላ እንመለስበት ይሆናልና መጀመሪያ መግቢያ ላይ ወደ ፕሬዝዳንትነት ስልጣኑን እምቢ ብዬ ነበር አልቀበልም ብዬ ነበር ብለው ነበርና ምንድን ነው ያኔ ለምን አልቀበልም አሉ ጥርጣሬ ነበረቦት ለምን ነበር ያኔ ፓርቲውን አላውቀው የፓርቲውን የኋላ ታሪክ በሚገባ አላቅም ሰዎቹን አላቅም በማላቀው ነገር ውስጥ ገብቼ የፖለቲካው ሁኔታ ግልጽ አይደለም ብዙ ግልጽ ያልሆኑ እንደ ኢህአዴግ ራሱ ብዙ ግልጽ ያልሆኑ ነገሮች አሉ ህዝቡ የማያውቃቸው የተማሩ ሰዎችም ብዙ የማያውቋቸው ብዙ ነገሮች አሉ ሁለተኛ ምክንያት እኔ ወደ ከፍተኛ ትምህርት ለመቀጠል ከፍተኛ ጉጉት ነበር ቀደም ሲልም ሄጄ ለሁለት ወር ትምህርቴን ተከታትዬ የትምህርቱን ፈንድ ፋይናንስ የሚያደርገው ድርጅት ጋራ ከሀገር ቤት ፕሮግራሙ እንዲቋረጥ ስለተደረገ ወደ ሀገር ተመልሼ ነው በዚህ መሃል የታያስኩት ወደ ሀገር ተመልሼ ፈንድ አፈላልጌ እኔ ለመዘጋጀት ለሁለተኛ ጊዜ ለወጣ ሲል ነው ያ ነገር ቀረውና ስለዚህ ወደ ትምርኬ ለመቀጠል ነበር በአጭሩ በእነዚህ በሁለት ምክንያቶች ነው እንቢብዬ በቀላሉ አይደለም የወሰድኩት ከፍተኛ ጭቅጭቅ ነበር ከፍተኛ ክርክርም ነበር አሁን ያሉ ባለስልጣኖች ሁሉ እያንዳንዳቸው ዲክላይን ያደረጉበትና ላለመቀበል ስራውን በመጨረሻ እኔ ወደዚህ ስራ ተገፍቼ እንደገባሁ ነው ማውቀው። መልካም አቶ ጁኔይዲን ወደ ስልጣን ስመጡ አንድ ተስፋ ነበር ቢያንስ ኦሮሞ የሆነ ፕሬዝዳንት ቦታውን ማያዙ ለኦሮሞ ቢያንስ ወገንተኝነት ያሳያል ተብሎ ብዙ ተስፋ ተጥሎበት ቦት ነበርና ከኮማንድ ተክቶ ስመጡ እንደውም ባንድ ወቅት ወዳጄ ከርሶ ጋር ተነጋግሮ ነበር ሰዎች ስለኔ ምን ይላሉ እርሶ ባሉበት ጊዜ ቢያንስ ኦሮሞ ልጅ ስልጣን ላይ መምጣቱ አንድ ተስፋ ነው ብሎ ሲመልስልዎት እርሶ ደግሞ ይሄንን አደርጋለሁ ብሎ ነበርና ብዙ ተስፋ ተጥሎበት ነበር ግን ወደ በኋላ ላይ በጣም የመለስ ታማኝ ሆኖ አለ አቶ ጁኔይዲን ተብለው ተወክሷል ለምን ይመስልዎታል? ከመለስ ጋራ ከፍተኛ ጠብ ውስጥ ነው የነበርኩ ከ2003 ጀምሮ። እንግዲህ በድርጅቱ የዲሞክራሲያዊ ማዕከላዊነት አሰራር መሰረት በውስጥ ያለን ችግርና ቅራኔ ወደ ውጭ አናወጣ። በዚህ ምክንያት ህዝቡ አያቅም ነገር ግን ህዝቡ ካንዳንድ ነገሮች የሚገነዘባቸው ነገሮች አሉ። ብዙ ችግሮች ነበሩ፣ ብዙ ውጥረቶች ነበሩ በውስጥ የሚታወቁ የሚቆጠሩ። በዚህ ምክንያት ነው እኔ ከአንዱ መስሪያ ቤት ወደ አንዱ መስሪያ ቤት ከአንዱ መስሪያ ቤት ወደ አንዱ መስሪያ ቤት ትንሽ ስራ ጀምሬ ስራው ሲስተካከል ከፍተኛ ችግር ውስጥ ስገባ የቆየሁት። ለምሳሌ በፌደራል ሚኒስትሮች ረጅም ያገለገልኩት በትራንስፖርትና መገናኛ ሚኒስቴር ነው ለ3 አመት ብቻ። ለ5 አመት ማገልገል ሲገባኝ ቢያንስ። ስለዚህ ይሄ ሁሉ የሚያሳየው ውስጥ ያሉ ቅራኔዎች አሉ። እነዚህ ቅራኔዎች ያለማመን በኦሮሞነቴ አልታመንም ነበር። ኦሮሞ የሆነ ሁሉ ጠባብ ነው በህወሓት አስተሳሰብ እና ትንሽ የብሔርተኝነት አስተሳሰብ እና ተቆርቋሪነት ባሳየ ቁጥር በጠባብነት ትገመገማለህ።
በጠባቢነት የመገምገም ሁኔታ በተለይም ወደ ኦህዲድ ይመለስና ኦህዲድ በዚህ ጉዳይ ላይ በርካታ ግምገማዎችን በኔ ላይ አካሂዷል። ስለ ክልሉ ስትናገር፣ ስለ ህዝቡ ስትናገር እንዲህ አይነት አስተሳሰብ ጠባብነት ነው እየተባለ ጠባብነትን ስለ ህዝብ መብት የሚናገር ሁሉ ጠባብ ከሆነ የህዝብ መብት የት ነው የሚነገረው? በየትኛው ብሔር ዲሞክራሲያዊ ብሔርተኝነት የሚባለው ምን ማለት ነው? ዲሞክራሲያዊ ብሔርተኝነት የሚባለው የራስን መብት አሳልፎ መስጠትን ነው? ስለዚህ እኛ የምንለው ብሔርተኝነት የኦሮሞ ብሔርተኝነት ተቀባይነት ማግኘት አለበት በሚለው ወረቀትም ጽፌያለሁ። በ2003 ዓመተ ምህረት ወረቀትም ቴክኒካል ወረቀትም የኦሮሞ ህዝብ ጠባብ አይደለም ብዬ ጽፌያለሁ። እናም ይሄ ቅራኔ በውስጥ አለ፣ በርከት ብሎ በውስጥ አለ። በማደርጋቸው እንቅስቃሴዎች ላይ ከፍተኛ ጫናዎች ነበሩብኝ እና የመለስ አጋር ነው ተብሎ የሚወራው ኬት እንደሚመነጭ በርግጥ እኔ የማቀው ነገር የለም። ከመለስም ጋራ ብዙ ቅርበትም የለንም። ይሄንን ነው የማቀው። መልካም። ቀደም ሲል ፌዴሬሽኑ ይሰራል የሚል እምነት እንደነበረው ነው የተናገሩት። እዚህ ላይ ህገ መንግስቱን ያረቀቁ የፖለቲካ ድርጅቶች ተገፍተው ህዝባዊ ወያኔ ሓርነት ትግራይ ብቻውን በቀረበት ሁኔታ እንደገና የፖለቲካ ትኩሳቱ በዛን ሰዓት እርስዎ እንደሚያውቁት የኦሮሞ ህዝብ ከፍተኛ እንቅስቃሴ ሲያደርግ ነበርና በዛ ወቅት ፌዴሬሽኑ ይሰራል ብለው እንዴት ሊያምኑ ቻሉ? ፌዴሬሽኑ የመጨረሻው እድል ነው ኢትዮጵያን እንደ ኢትዮጵያ ለማኖር። የኢትዮጵያ አንገብጋቢ ጥያቄ የዛሬ 50 ዓመትም የብሔር ብሔረሰቦች ጥያቄ ነው የነበረው፣ ዛሬም የብሔር ብሔረሰቦች ጥያቄ ነው። ህወሓት ኢህአዴግን ወደ ስልጣን ያመጣው የብሔር ብሔረሰቦች ጥያቄ ነው፣ ሌላ አጀንዳ አይደለም፣ የመደብ ትግል አይደለም። የዲሞክራሲ ጥያቄ እዛ ውስጥ አስተዋጽኦ የለውም ባልልም ወሳኝ አንገብጋቢ ጥያቄ ይሄ ጥያቄ ነው። እኔ ኢህአዴግ የብሔር ብሔረሰብን መብት እንዲህ በግላጭ ይረግጣል፣ ፌዴሬሽኑንም ስለዚህ በእንደዚህ አይነት ባዶ ያደርገዋል የሚል እምነት አልነበረኝም መጀመሪያ ላይ። በተለይም ከታድሶ ወዲህ ታድሶ ላይ ብዙ ነገር ታድሶ ላይ እና ህገ መንግስቱ ሲረቀቅ በመካከል ቢያንስ የስድስት ሰባት ዓመታት ጊዜ ነበሩ። ህገ መንግስቱ ባልሳሳት በኢትዮጵያ አቆጣጠር ወደ 90 ነው፣ በፈረንጅ አቆጣጠር ወደ 95 ነው የረቀቀው የረጋው ህገ መንግስቱ። ከዛ በኋላ ይሄ በ2000 2000 2001 ነው ይሄ መሰንጠቅ አደጋ የነበረው። ስለዚህ ታድሶ አለ፣ ለውጥ አለ። ኢህአዴግ ከራሱም ስህተት ይማራል፣ ከራሱም ተሞክሮ ተምሮ ፌዴሬሽኑን እንዲሰራ ያደርገዋል የሚል እምነት ነበር። በዚህ ምክንያት ነው አምኜበት ሲንቀሳቀስ የቆየሁት በፌዴሬሽን ውስጥ። መልካም። አቶ ጁኔዲን ሳዶ፣ የኦሮሞ እንቅስቃሴ ሲነሳ ብዙውን ጊዜ አንዳንድ ወቀሳዎች በብዙ መልኩ በእርሶ ላይ ይነሳል። በተለይ የኦሮሞ ተማሪዎች እርሶ ፕሬዚዳንት በነበሩበት ጊዜ ከ300 የሚበልጡ የኦሮሞ ተማሪዎች ከዩኒቨርሲቲ ተባረዋል፣ ሌሎቹ ታስረዋል፣ የተሰደዱም አሉ። መጫና ቱለማ መረዳጃ ማህበርም ጽህፈት ቤቱ የተዘጋበት ሁኔታ ነው ያለው። ፍንፍኔ ከኦሮሚያ ዋና ከተማነት ወደ ተቀይራ ወደ አዳማ የተካሄደበት ሁኔታ ነው ያለው። ለዚህ ሁሉ በተለይ ለሶስቱ በጣም ይወቀሳሉ፣ እርሶ ምን ይላሉ? ኦኬ፣ የመጀመሪያው የ300 ተማሪዎች ጉዳይ ነው ከአዲስ አበባ ዩኒቨርሲቲ። እነዚህ ተማሪዎች
እኛ እኔም ሆነ የኔ አስተዳደር አላባረራቸውም። ዩኒቨርሲቲው በኦሮሚያ መስተዳደር ስር አይደለም የሚተዳደረው። እርሶ ደግፈዋል? ዩኒቨርሲቲው የፌዴራል ተቋም ነው። ሶ ልጆቹ እንዲባረሩ ከትምህርት እንዲወጡ ውሳኔ የሰጠው የፌዴራል መንግስት ነው። አንዱ ነጥብ ይሄ ነው። ሁለተኛ ምንድን ነው የሆነው? ይሄ ውሳኔ ካሳለፉ በኋላ ከሳምንት በኋላ አካባቢ የኦሮሚያ ትምህርት ቤቶች ሃይ ስኩሎች የተማሪዎቹን መባረር በመቃወም ብዙ ሰላማዊ ሰልፎች ነበሩ። ሶ ይሄን ሰላማዊ ሰልፍ በሚመለከት የኦህዲድ ስራ አስፈጻሚ ተወያይቶ ስለዚህ 300 ተማሪዎቹ መባረር በሚመለከት ለህዝቡ መግለጫ እንዲሰጥ ወሰነ። መግለጫው ምንድነው? አንደኛ 300 ተማሪዎች ብቻ ሆነው ሳለ የተባረሩት ልክ ሁሉ የኦሮሞ ተማሪ ከዩኒቨርሲቲ እንደተባረረ ተደርጎ ነው እየተቆጠረ ያለው። ይሄ ነገር ለህዝቡ ግልጽ ይደረግ። ተማሪው 10600 ይሆናል በ8 ዩኒቨርሲቲ የሚማር ከኦሮሚያ ብቻ የመጣው። ይሄ ለህዝቡ ግልጽ ይሁን። 300 ተማሪዎቹ ደግሞ የዩኒቨርሲቲውን ፕሬዝዳንት ሆስቴጅ አድርገው በቢሮ ውስጥ ከበውት አደጋ ሊያደርሱበት ሲሉ የካምፓስ ፖሊስ ስላቃተው የአዲስ አበባ ከተማ ፖሊስ ገብቶ ነው ያስፈታቸው። ስለዚህ ትልቅ አደጋ ሊሰነዝሩ ነበሩ ልጆቹ። በዚህ ወንጀል ነው እንዲወጡ የተደረገው ተብሎ ነው ለኦህዲድ ሪፖርት የመጣው። ኦህዲድም ይሄንን ተወያይቶበት ይሄ ትክክል እንዳልሆነ እና በዚህ መሰረት የተባረሩት ልጆች መባረር ትክክል እንደሆነ ውሳኔ ተሰጠ ማለት ነው። ስለዚህ በዚሁ ይሄን ነገር እንድናገር መጀመሪያ እኔ እንድናገር ቀጥሎ የድርጅቱ ሊቀመንበር የኦህዲድ ሊቀመንበር እንድናገር ተወስኖ ነው የወጣ ነው። በዚህ ጉዳይ ላይ በተደጋጋሚ ከዚያኑ አመት መጨረሻ ጀምሮ ለተማሪዎቹም ቀርቤ እንዳስረዳው የኔ ጉድለት ነው ብዬ ማስበው ይሄንን ውሳኔ ክልሉም ይሁን እኔ ምንም ከውስጡ ምንም ነገር የሌለን እጃችን የሌለበት ቢሆንም የፌደራሉ መንግስት የወሰነውና ያደረገውን ውሳኔ ትክክል እንደነበረ አርጌ ውሳኔው ትክክል ነው ብዬ መናገሬ ስህተት መሆኑን ተቀብዬ ተማሪዎቹንም ይቅርታ ጠይቄያለሁ። የኦሮሞ ህዝብንም ይቅርታ ጠይቄያለሁ። አነጋገሬ ላይ የተፈጠረው ስህተት ነው ብዬ ነው ማስበው። እምነቴ እንዳልሆነ የኦሮሞ ህዝብም ያውቃል። የኦሮሚያ ክልል ትምህርትን ለማስተካከል ከፍተኛ መስዋዕትነት ከፍዬ ብዙ ስራ ነው የተሰራው። አንደኛ ደረጃ ስለቆንጆ ለማጣራት እና ግልጽ ለማድረግ ህዝቡ እንደዚህ አይነት ጥያቄ ስለሚያነሳ ስለመጫና ቱላማና ስለ ፍንፍኔ አዳማ መዛወር እንመጣበታለን። እዚህ ላይ እንደ 300 ቀርቶ አንድ ተማሪም በዘር ላይ ያነጣጠረ ከአንድ ትምህርት ከአንድ ከፍተኛ ተቋም መባረራቸው ኦህዴድ ኦሮሚያን ወክያለሁ እስካለ ድረስ ዝምታ መምረጡ ወይ ደግሞ ምርመራ የሚካሄድበት መንገድ መፈለግ ነበረበት እንጂ ዝም ብሎ መቀበል ትክክል እንዳልሆነ ነው አስተያየት ሰጪዎች የሚናገሩት። እንደገና ደግሞ እርሶ ተማሪዎችንና ሌሎች በፖለቲካ ላይ የተሳተፉትን በዛን ሰዓት ቅርታ ሳይሆን እንደው አሸባሪዎች ናቸው ብለዋል አቶ ጁኔዲን ነው የተባለው። ይሄንን ግልጽ ቢያደርጉልኝ። በፍጹም የትም ቦታ እንደዚህ አይነት ንግግር ተናግሬ አላቅም። እንደዚህም የሚያናግር ሁኔታ አልነበረም። ይሄ በጣም ስህተት ነው። እንደ ኦህዲድ ያንን ውሳኔ መቀበላችን በፌዴራል መንግስት የተወሰነው ራሴም ደግሞ በቴሌቪዥን ላይ የስራ አስፈጻሚው ውሳኔ በመቀበል በመናገሬ ተጸጽቻለሁ። ከዚህ በተረፈ ተማሪዎቹ አሸባሪዎች ናቸው
ተማሪዎቹ እንዲታሰሩ እንደዚህ እንዲደረጉ የሚባል ነገር አንድም ነገር እኔ ማቀው ነገር የለም አንድም ነገር የወሰነውም ነገር የለም ስለዚህ ይሄ የተማሪዎቹ ጉዳይ በዚህ ነው የመጫቱ ለማ መጫናቱ ለማን የኦሮሚያ ክልል አይደለም ያፈረሰው የፌደራል መንግስት ነው ያፈረሰው መጫናቱ ለማ እኔ እስከማቀው ድረስ ላይሰንሱ ከኦሮሚያ ፍትህ ቢሮ አይደለም እኔም እስከማቀው በፌደራል መንግስት የተመዘገበ ማህበር ይመስለኛል ቀድሞም የነበረ ማህበር ነው የኦሮሚያ ክልል ከመቋቋሙም በፊት የነበረ ማህበር ነው ስለዚህ መጫናቱ ለማን በኔ አስተዳደር ውስጥ በነበረበት ጊዜ እኛ እንዳፈረስን ተደርጎ የሚነገረው ነገር ስተት እንደሆነ ለመናገር ፈልጋለሁ ሁለተኛ በቴሌቪዥን ላይ መጫናቱ ለማን የሚወቅስ አነጋገር ተናግረሃል ነው የተባልኩ ያለሁት ይሄ ነገር እኔ በትክክል አላስተውስም ማህበሩን አላግባብ ወቅሼ ከሆነ ይሄም ስተት ስለሆነ ህዝቡ ይቅርታ እንዲያደርግ ጠይቃለሁ ከፍንፍኔ የምታስ ላይ አቶ ጁነዲን ግልጽ ለማድረግ ምናልባት ይሄ ነገር አለ ሪኮርድ ደሆነም ይኖራል ብዬ ገምታለሁ እርሶ ያሉት በዛን ሰዓት መጫና ቱለማ ስለ ኦሮሞ መናገር ምን ሞራል አለው የሚል ነበር እንደገና ደግሞ መጫና ቱለማ በፌደራል መንግስት ስር በመዘገብም ምንቀሳቀሰው በኦሮሚያ ውስጥ ነው ለኦሮሞ ህዝብ መብት ነው የታገለ ያለው ይሄ ድርጅት መረዳጃ ማህበር በማንም ሲታገድ ዝምታ መምረጣቸው ያም ስተት ነው ነው የሚባለው ምን ይላሉ ያንን እንደ ድርጅቱ በአጠቃላይ መልስ ሊሰጥበት ይችላል ግን እንደ አስተዳደር እንደ ኦሮሚያ ክልላዊ መንግስት አስተዳደር የድርጅቱን እንቅስቃሴ እኔ የገታውበት ሁኔታ አንድም ጊዜ የለም ደብዳቤ ጻፍኩት አንድም ጊዜ የለም ወይም በቃልም ትእዛዝ የሰጠሁት አንድም ጊዜ የለም አንዱ ይሄ ነው ሁለተኛ በኦሮሚያ ክልል ቢንቀሳቀስም በእኛ ክልል አይንቀሳቀስ ይፍረስ ብዬ የወሰንኩትም ውሳኔ የለም ይሄ ነገር በጣም ግልጽ መሆን መቻል አለበት አይ ቲንክ እንደው ሪዝነብሊ የሚቀራረቡ ነገሮችንም ቢቀርቡ ጥሩ ነው የሚመስለኝና በዚህ በኩል እኔ የማቀው እውነተኛው ነገር ይሄ ነው ለማለት ፈልጌ ነው መጫናቱ ለማን በሚመለከት የፍንፍኔ ዋና ከተማነትን የመተው ጉዳይ የተወሰነው ከኔ በፊት ነው በ1992 በኢትዮጵያ አቆጣጠር ነው የተወሰነው ይወሰን እንጂ ክልሉ አልተንቀሳቀሰም ከቦታው እኔ ወደ ስራ ከገባሁበት ጊዜ ጀምሮ ትንሽ ጊዜ ቆይተን እንደሚመስለኝ በ1994 መጨረሻ በኢትዮጵያ አቆጣጠር ከጠቅላይ ሚኒስትር ጽህፈት ቤት ደብዳቤ ተጽፏል። ደብዳቤው ምንድን ነው የሚለው? አሁን የኦሮሚያ ክልላዊ መንግስት ያለበትን ጽህፈት ቤት እና ህንፃዎቹን ለቀን ወደ አዳማ እንድንሄድ እንደዚሁም ደግሞ ህንፃዎቹን ለግብርና ሚኒስቴር እንድናስረክብ ግብርና ሚኒስቴር ድሮ የህንፃው ባለቤት ስለነበረ በደርግ ጊዜ አሁንም ለነሱ እንዲሰጥ ደብዳቤ ተጽፏል። የኦሮሞ ህዝብ ይህንን አያውቅም። እኔም እስከ ዛሬ አልተናገርኩም። ይህ ደብዳቤ በኦሮሚያ መንግስት ጽህፈት ቤትም አላስቀመጥኩትም፣ በግሌ ይዤዋለሁ። ነገር ግን ያንን ደብዳቤ ተቀብዬ እኔ ወደ ክልሉን ወደ መልቀቅ አልሄድኩም። ደብዳቤውን ተቀብዬ ከጠቅላይ ሚኒስትሩ ጋር ተነጋግሬያለሁ። ትክክል እንዳልሆነም ተቃውሞ ያለው ህንፃዎቹ ታይትል ዲድ ካርታ የሚባለው ወደኛ እንዲዞርልን ጠይቄያለሁ። ህንፃዎቹን ታይትል ዲዱን ወደኛ አዙረን ከባንክ ኮላተራል ብር ገንዘብ አስይዘን ብር በመበደር የኦሮሚያን ባህላዊ ማዕከል ለመገንባት ጠይቄያለሁ።
ስለዚህ ታይትል ዲዱን ወደ እኛ አዙሩልን እኛ ህንፃውንም ብንለቅ ከፍተኛ ፖለቲካዊ ቀውስ ይከተላል ትክክልም አይደለም ግብርና ሚኒስቴር በጀት ተሰጥቶት ሌላ ህንፃ ቢሰራ ይሻላል ብዬ ተከራክሬ ያለው ይህ በእንዲህ እንዳለ የህገ መንግስቱ የኦሮሚያ ህገ መንግስት ኮንስቲቱሽን መቀመጫው አዳማ ተብሎ ቀደም ሲል በ1992 ተወስኖ ስለነበረ እኔ ያን ጊዜ የውሃ ቢሮ ኃላፊ ነኝ፣ ፖለቲካው ማዕቀፍ ውስጥ የለውም። ሶ ይህንን ነገር ኢምፕሊመንት እንድናደርግ በኦህዲድ ስራ አስፈጻሚ ኮሚቴ ተወሰነ። የተባለው ባህላችንን ለማሳደግ እንግዲህ ያን ጊዜ የተወራውን ነው። ባህላችን ለማሳደግ ትንሽ ከተማ ነው ቶሎ ብሎ የሚታይ የኦሮሞ ባህል ለመገንባት ምን ተብሎ ነው? ያ በቂ ነው ለማለት አይደለም፣ የሚያሳምን አስተሳሰብ አይደለም። ሶ ያደረግኩት ምንድን ነው? ከፍተኛ ያልሆኑ በዚያን ጊዜ ከ25 የማያንሱ ትልልቅ ቢሮዎች ናቸው ያሉ፣ 7 ወይም 8 ቢሮዎች ብቻ የሚሆኑትን ወደ አዳማ ደረጃ በደረጃ የማንቀሳቀስ ስራ ነው ያካሄድኩት ማለት ነው። ኮሚቴ ተቋቁሞ እነዚህ የህዝብ ጉዳይ የማይሰማባቸው ቢሮዎችን እንደ ባህል ዲዛይነሮችን እንደ ቱሪዝም ቢሮ አይነት ያሉትን ወደዛ ለማንቀሳቀስ ነው የሞከርነው። ያ ሆኖ የህዝብ ተቃውሞ ተነስቷል። በህዝብ ተቃውሞ መሰረት ተመልሰን በ2005 ምርጫ በኋላ ወደ ፍንፍኔ እንድንመለስ ተደርጓል። የግሌን ሐሳብ ብትጠይቀኝ ከፍንፍኔ የመውጣቱ ጉዳይ ስህተት ነው። ጉዳዩን ፖለቲካዊ እንደሆነ በጣም ግልጽ ነው። በፍንፍኔ ከተማ ላይ ይገባኛል ጥያቄ የኦሮሞ ህዝብ ሲያራምድ ቆይቷል። ባለፉት 25 ዓመታት እነዚህን ጥያቄዎች ለማሽመድመድ የተደረገ ነው። የፍንፍኔን መብት የኦሮሞ ህዝብ በፍንፍኔ ላይ ያለው መብት ለማረጋገጥ ኮሚቴዎችን አቋቁሜ የህግ ኮሚቴ እንደዚሁም ህገ መንግስቱ ሲረቀቅ ጀምሮ የነበሩትን ቨርባሎች እና የቃለ ጉባኤዎች በእጅ የተጻፉትን ጭምር ለምሳሌ ልዩ መብት ኦሮሚያ ይኖረዋል የሚለው ምን ማለት ነው የሚለውን ለመመርመር እስከዛ ድረስ ዶክመንቶችን ከህገ መንግስት ጽህፈት ቤት አስመጥተን አጥንተናል። ፕሮፖዛሎችንም አቅርበናል። ፕሮፖዛሎቻችን በስራ ላይ አልዋሉም እንጂ ብዙ ፕሮፖዛሎችን አቅርበናል። በዛ ምክንያትም ነው ከዚህ ክርክር በኋላ ነው የኦሮሞ ከንቲባ ለስሙም ቢሆን እንዲመደብ የተደረገው። በቂ ነው የሚል ነገር የለኝም። አቶ ጁኔዲን ግን እኮ ይሄ አሁን የእርሶን ሀሳብ ጥሩ ነው። በዚህ ግን ስልጣን በነበሩት ጊዜ ለምንድን ነው ካለን ከዋና ከተማችን አንወጣም መውጣት የለብንም የሚል አቋም ያላራመዱት? ምክንያቱም ስልጣን ላይ ነበሩና ያኔ ተሰሚነት ይኖረውታል። ሁለተኛ ነገር ደግሞ ከወደ 2000 ምርጫ ወደ ፍንፍኔ የተመለሳችሁት ህዝባዊ ወያኔ ሓርነት ትግራይ ፍንፍኔ ውስጥ በመሸነፉ ነው እንጂ የኦሮሞ ልጆች ያለቁበት ሽማግሌዎች የተደበደቡበትን ሁኔታ ተሰምቶ አይደለም። እና ያኔ ስልጣን እያሉት ተሰሚነት እያሉት ይህንን በግልጽ ለምን አላራመዱ? ተሰሚነታችን ውሱን ነው ገልጫለሁ ቅድም። የተጻፈው ደብዳቤ ስህተት እንደሆነ ትክክል እንዳልሆነ፣ ሁለተኛ ህንፃውን እንደማንለቅ የኦሮሚያ ጽህፈት ቤት አሁን ያለበትን ህንፃ እንደማንለቅ በግንባር ከጠቅላይ ሚኒስትሩ ጋር ተከራክሬ ያለ ነው። ሁለተኛ በኦህዲድ ውስጥም ፖለቲካዊ ቀውስ እንደሚያስከትል ኪሳራም እንደሚመጣ ተነጋግረናል፣ ስራ አስፈጻሚም ተነጋግሯል። እና ነገር ግን ተወሰነ። ያ ውሳኔ ብቻዬን እኔ ተቃውሜ
ላቆመው የሚችለው አልነበረ እኔ ከ92ም ጀምሮ በውሃ ሴክተርም ሆኜ ከነበሩት የውሃ ቢሮ የቢሮ ኃላፊዎች ጋራ በዚህ ጉዳይ ላይ ግልጽ ክርክር ስናካሂድ ነበር ግልጽ ክርክር አቋሜ ኦሮሚያ በፍንፍኔ ከተማ በመቆየቱ በፌደራል መንግስት ላይ የሚያመጣው ተጽዕኖ አልነበረ እና ሁለትና ሶስት ዋና ከተማዎችንም ማድረግ እንደሚቻል ሁሉ ፕሮፖዛል አቅርቤያለሁ ለምንድን ነው ይሄን ምን ለቀው ሁለትና ሶስት ከተማ ዋና ከተማ ያላቸው ሀገሮች አሉ ብዬ በራሴ ያደረኩት ጥናትም ሐሳብም አቅርቤያለሁ አራምጃለሁ በመድረክም ላይ አቅርቤያለሁ ኮሜርሻል ካፒታል ጁዲሻል ካፒታል ፓርላሜንታሪ እና የኤግዘክቲቭ ካፒታል ተደርጎ የሚሰራባቸው ሀገሮች አሉ ስለዚህ ፍንፍኔን ሳንለቅ ሌላም ተጨማሪ ይሰራ ቢባል ሌላ ከተማም ይጨመር ቢባል በኦሮሞ ክልል በኦሮሚያ ክልል ዲስፖዛል ስር መሆን አለበት እንጂ ከፍንፍኔ ጠርጋቹ ውጡ የሚባለው ትክክል እንዳልሆነ ተከራክሬ ያለው ሳኒው ግን ማቆም የኔ ካኔ አቅም ተከራከረው ጥሩ ነው ግን ህዝቡ በዛን ሰዓት መጫናቱ ለማ የኦሮሞ ተማሪዎች አርሶ አደሮችም ጭምር ከጎናቹ ነበሩ ያኔ ጨዋታቸውን የኦሮሚያ ክልላዊ መንግስት አልሰማም እንደውም ከህዝባዊ ወያኔ ጋር በማበር ነው አሸባሪዎች ያላቸው ያሳሰራቸው ያስገደላቸው ወይ ደግሞ እርምጃውን የደገፈው ተብሎ ስለምትተች ነውና ምናልባት ወደ ሌላ ጥያቄ አልፋለሁ እኔ እስከማቀው ድረስ ተማሪዎች ብሽዋል ነገር ግን ተማሪዎች ተገልሏል የሚባለውን በዛ ግርግር በዛ ፓርቲኩላር እንቅስቃሴ ውስጥ ተማሪዎች ተገልሏል የሚባለውን እኔ ማቀው ነገር የለም በተረፈ ግን የክልሉ መንቀሳቀስና አቀስ ላይ ክርክሮች በውስጥ ብናደርግም በኢህአዴግ አሰራር ዲሞክራሲያዊ ማዕከላዊነት ከአንድ ከተወሰነ ያ ውሳኔ ክብር ነው ማን እዛ ውሳኔ ማንገራችን በዚህ ምክንያት በፌዝ አነስተኛ የሆኑ ቢሮዎችን ወደ ክልሉ ወደ አዳማ የማንቀሳቀስ ስራ ነው የተሰራው የፕሬዝዳንት ጽህፈት ቤት አልሄደም ወይም ደግሞ የምክር ቤቱ አልሄደም ወይም ደግሞ የፍርድ ቤቶች ብራንቹም አልሄደም የሄዱት ቢሮዎች አነስተኛ እንትን ያላቸው ቢሮዎች ናቸው ለጊዜው የተወሰኑት ሆኖም ግን አካሄዱ ፖለቲካዊ እንድምታው ትክክል አይደለም ይሄንን እኔም ራሴ ማምንበት ነው ግን ውሳኔው የተወሰነው በጋራ የተወሰነው ውሳኔ ነው ሌላው እንግዲህ አቶ ጁኔዲን ሳደው በተለይ አምቦና ሻምቦ አካባቢ የሁለተኛ ደረጃና መለስተኛ ሁለተኛ ደረጃ ተማሪዎች የፍንፍኔን ሁኔታ ሲቃወሙ ተማሪዎች መገደላቸውን ያስታውሳሉ በዛን ሰዓት ከተማሪዎቹ ጋር ከማበር ይልቅ ከአጋዚ ጋር ነው አቶ ጁኔዲን አብረው ተማሪዎቹ ለተማሪዎቹ ወገንታዊነትን ወገንተኝነትን አላሳዩም ነው የሚባለው እስኪ እሱን እንዴት ይመለከቱታል በመጀመሪያ ደረጃ መታረም የሚገባው አንድም አጋዚ በክልሉ እንዲቀሳቀስ አልፈቀድኩም አንድም መከላከያ ጦር በኦሮሚያ ክልል አስተዳደር ውስጥ ጣልቃ እንዳይገባ ከፍተኛ ክርክር እና ትግል አድርጌያለሁ ለምሳሌ በብዙውን ጊዜ ያ ጣልቃ ገብነት በሶማሌ ክልል ጋራ በነበረው የድንበር ላይ ግጭት መከላከያ በአንድ ወይም በሌላ መልክ ጣልቃ ይገባ ነበር ይሄ ጣልቃ እንዳይገባ ተከራክሬ ያለው በዚህም ግጭቶች ፈጥሬ ያለው ከመከላከያ ጋር እስከ መጨረሻው እስከ 2005 እዛ እስከ ነበርኩበት ጊዜ ድረስ ክልሉ ላይ እስከ ነበርኩበት ጊዜ ድረስ ቅራኔዎች አሉ በኔና በመከላከያ ሚኒስቴር መካከል ሶ አጋዚ ቀርቶ በየካምፑ ምስራቅ እዝ ወይም ደቡብ የሚባለው በክልል አስተዳደር ጉዳይ ጣልቃ እንዳይገባ በግልጽ በሚዲያም ተናግሬ በህዝብ ስብሰባም ላይ ተናግሬ ተከራክሬ አቁም ያለው ብዬ ነው ማምነው ስለዚህ አጋዚ አልመጣም
አጋዚ አሁን የምናየው የ2014 15 እና የ2016 ፌኖሜና ነው ብዬ ነው ማስበው። ሁለተኛ በአምቦና በሻምቡ ሁለት ልጆች ተገሏል የሚል ሪፖርት ደርሶኛ በጉዳዩም በጣም አዝኜ እነዛ ገዳይ ፖሊሶች በአስቸኳይ መለዮ እንዲያወርዱ እንደዚሁም ለህግ እንዲቀርቡ አድርጌያለሁ። በሁለተኛ ደረጃ ምንም እንኳን ነፍስን የሚተካ ባይሆንም በኦሮሞ ባህል ጉማ ለቤተሰቦቹ እንዲከፈል አድርጌያለሁ። ይሄም የመጀመሪያ ሰው እኔ ነኝ እንደዚህ ያደረኩ፣ ምክንያቱም ለህዝቡ ተጠያቂ ነኝ። በጉዳዩም ላይ በደረሰው ሁኔታ በጣም አዝኛለሁ። እኔም የተናገርኩት ለምሳሌ በተለይም የሻምቡ ሁኔታ ሰባት ሰዎች አንዱን ሚሊሻ ሰውዬ ጠመንጃ ሊነጥቁ ሲመቱ ተማሪዎቹን በላው ላይ መታ ራሱን ለመከላከል የሚል ነው ከፖሊስ የቀረበው ሪፖርት ከኦሮሚያ ፖሊስ። እና በዛ ላይ ጠመንጃ መንጠቅ ህገወጥ ነው፣ ስለዚህ በራሱ ላይ ራሱን ለመከላከል ፖሊስም ሊመታ ይችላል የሚል አነጋገር ወደ ሌላ አጣጫ ሊተረጎም የሚችል አነጋገር በመናገሬ በጣም የተጸጸትኩበት እና ያዘንኩበት ጉዳይ ነው። ነገር ግን የኦሮሞ ተማሪዎች የትም ቦታ እንዳይመቱ ካላሽንኮቭ ላይቭ አሙኒሽን ይዞ ፖሊስ ወደ አድማ ብተና እንዳይገባ ለመጀመሪያ ጊዜ ፌደራል እንኳን ያላደረገውን የአድማ በታኝ ኃይል እኔ ነኝ ያሰለጠንኩት። ግን አቶ ጁኔዲን ሳዱ ግልጽ ለማድረግ እኔ ራሴ ከጀርመን ሬዲዮ አማርኛ አገልግሎት ጋር ባደረጉት ቃለ ምልልስ እርሶ ያሉትን ኮት ማድረግም ይቻላል። በዚህ እንቅስቃሴ ከቀጠሉበት ጭንቅላታቸውን ጭምርን መታለን የሚል ነው። እንደዚህ አይደለም ደጀኔ፣ እኔ የተናገርኩት እና ሐሳቤን ለመግለጽ የሞከርኩት በነበረው ሁኔታ በቀረበው ሪፖርት ላይ ጠመንጃ ሲነጠቅ ወታደሩም ቢሆን ወይ ወታደሩ ሟች ነው፣ ልጆቹም ሊመቱት ይችላሉ። በሌላውም ሁኔታ በየትም ሀገር መለዮ ለባሽ ሲነጠቅ በህግ የታጠቀውን መሳሪያ ወይ ራሱ ይሞታል ወይንም ደግሞ ባይሞትም ይታሰራል ዝም ብለው ቢሄዱ። ስለዚህ ይሄ የችግር እንደሆነ እና ወደፊትም አደጋ ሊያስከትል እንደሚችል በሚገልጽ መልኩ ለመናገር ነበር። ነገር ግን አሁን በዚህ ጉዳይ ላይ ግራም ነፈሰ ቀኝ፣ እኔ እኮ ይሄ ነገር ቀድሞውኑ ይሄ ነገር መሆንም አልነበረበትም፣ ልጆቹም መሞት አልነበረባቸውም፣ እንዳይሞቱም ከፍተኛ ጥንቃቄ ሳደርግ ቆይቻለሁ፣ ለዚህም ዝግጅት አድርጌያለሁ፣ ብጥብጡ በሰላማዊ መንገድ እንዲፈታም ዝግጅቱ አድርጌያለሁ። ነገር ግን በአነጋገር ለተፈጸመው ስህተት ይቅርታ ጠይቄያለሁ። ይህንን ነው እኔ የማውቀው። ኢንቴንሽኔ ግን ይሄ እንዳልሆነ ለህዝቡ ከልቤ ለመግለጽ ፈልጋለሁ።